زاري هياو اغزيابير مسكرينو بزو سووچ كمنفس قدوس يهونه بروغرام كزي بيت انساو يوطالو ياو اغزيابير مسكرينو اهون يمي بلا يمي تطا يمي لبس يمي نور گوداي گوداي لا يهون اغزيابير گوداي هن بليلا گوداي يقيروال زاري مات سمون يوراجو تشوي ساول يميبالو يقيس ليج ود سامويل يامطاو گوداي احيانو ياوم نمو يسو احيوچ ادلم يا باتو احيوچ ني يطفو 3 كان فلغواچو وراجو تشوي ساول يطفاو يطفا احيا فلغا وتونو انداند سو يطفابتن فلغا نو كاغزيابير بروغرام يطفاو يطفابتن دموز يطفابتن نورو يطفابتن سيافلالك سنيو سيافلالك ماكسنيو سيافلالك روب سيافلالك بزاو طفا كاغزيابير بروغرام طفا نغير كن اغزيابير سيرارالت عند قن اتغبو بالو باريا بكل ود نبيو صامويل ساول متى سيغلاغنو يمجمر اندزين يالو تنبيت النغرو ما نو سمك يني متاو ما نا انت علالو اند تملكتو اغزيابير لنبيو صامويل لاسرائيل يازغاجوت نغوس يمطال يالكو درشاون اسقمطلت يالكو ارسو سلهونا اون متوال ايهنيو سويه نو علو صامويل انداغنيو اندزي يالو لبن يطالكباچو ايوچ تاغينتوال افتو بنبره تغينتوال انا سيلو انت كون يطفاو قالو كمان كاغزيابير بروغرام يمن بروغرام اغزيابير كو باسرائيل نغوس ليارغ يفلهغه نو اون اغزيابير ود سامويل يامطاو بطفابت هيا بكلو وداجوچي يطفاباچون فلهغا ان انت ستطفوات نورو زاري ماتا منم نغر طفتوباچو ودزيش بيتكريستيان لماغنيت كنبي لمسما كمطاچو اغزيابير اسونيون بروغرام سايون ليلا ارديس يسون بروغرام بزي ماتا ይጨነባቸዋል አሜን መጽሐፍ ሲናገር ማርያምም ከመንፈስ ቅዱስ ጸንሳ ተገኘች ከማ ከመንፈስ ቅዱስ ከሰው አይደለም አየ በማርያም ማህፀን ውስጥ የገባው የሰው ፕሮግራም አይደለም በማርያም ማህፀን ውስጥ የገባው የእግዚአብሔር ፕሮግራም ነው ዛሬ በልባችሁ ብዙ ፕሮግራሞች ሊኖሩ ይችላሉ ይሄን ባገኝ ይሄን ባሳካ በሥራዬ እንደዚህ ቢሆን ይሄን ገንዘብ ባገኝ እንደዚህ በገባ እንደዚህ በወጣ ምትሉት ነገር ሊኖር ይችላል እግዚአብሔር ግን እሱን አይደለም የሚለይ ሌላ አዲስ የሆነ የመለኮት ፕሮግራም በኢየሱስም ይገጠምባቸዋል ሳሬ መጻፍ ላይ ሲናገር በሰው ልብ ውስጥ ብዙ ሐሳብ አለ ይልና የሚፈጸመው ግን የእግዚአብሔር ነው ይላል አሁን እርግጠኛ ነኝ ብዙ ሐሳብ አለ ብዙ መታሰቡት ነገር አለ ነገ ይሄን አርጌ 2015 ላይ ይሄን አርጌ ተምሬ ሰርቼ ወጥቼ ወርጄ ምትሏቸው እንደ ሰው ፕሮግራም ምታረጓቸው ምትይዟቸው ነገሮች ሊኖር ይችላሉ እሱ ነገር አይሆንም ማለት አይደለም ከሚመጣው ትልቅ ፕሮግራም የተነሳ ስታበላልጡት ይሄኛው ትንሽ ነው እንጂ አይፈጸምም ማለት አይደለም አያችሁ ሳሙኤል ሳኦልን ያ ያውን ጉዳይ አላጣጣለበትም አንተ አያያ ትላለ ብሎ አልገሰጸው አህዮች ተገኝተዋል ዋናው አሳሳቢ ጉዳይ አንተ ነህ እንጂ አህዮቹ አይደለም ወዳጆቼ የጠፋባችሁ ነገር እግዚአብሔር እያቀለለባችሁ አይደለም እነሱ መገኘታቸው አይቀርም እናንተ ግን ለእግዚአብሔር ፕሮግራም መጠቀሚያ ትሆናላችሁ እንዴላችሁ ወጣቶች አሜን በሉ አሜን እስቲ እግዚአብሔር እንዲጠቀምበት የሚፈልግ እኔ የእግዚአብሔርን ፕሮግራም አስፈጻሚ መሆን ፈልጋለሁ የሚል ይሄ ሁሉ ሰው ይፈልጋል ዛሬ ማታ ከመንፈስ ቅዱስ የሆነ ጽንስ ይጀምራል ከመንፈስ ቅዱስ የሆነ ሐሳብ ወደ እናንተ ይመጣል ከእግዚአብሔር ከመለኮት የሆነ ፕሮግራም ትሸከማላችሁ ከዚህ ቤት ስትወጡ እንደመጣችሁበት አይነት ሐሳብ አይደለም ተወጡት ሌላ ሐሳብ ሌላ ፕሮግራም ሌላ የእግዚአብሔር አሰራር ሌላ የእግዚአብሔር ሐሳብ ሌላ የእግዚአብሔር ፕሮግራም በእናንተ ላይ ይጫናል ህይወታችሁን የሚቆጣጠር ቀኖቻችሁን ለሊቶቻችሁን የሚቆጣጠር ነገ ፕሮግራም ስታረጉ ዛሬ ከመትቀበሉት የእግዚአብሔር ፕሮግራም አንጻር ፕሮግራም እንድታረጉ የሚያደርግ ነገር ስታስቡ ስለሚበላ ስለሚጠጣ ስለሚለበስ ሳይሆን ከእግዚአብሔር ፕሮግራም አንጻር የተቀበልኩት ፕሮግራም አለ የነገረኝ ነገር አለ ከእግዚአብሔር የሰማሁት ነገር አለ ማርያም በመንፈስ ቅዱስ እንደጸነሰች እኔም ከመንፈስ ቅዱስ የምጸነሰው የሚይዘው ነገር አለ ነገን ሳቀድ ከሱ አንጻር ነው ማቀደው ነገን ስኖር ከሱ አንጻር ነው ምኖረው እሄ ዝምብዬ የሚበላ የሚጠጣ ምድራዊ ነገር ብቻ አይመጣለኝም ከሰማይ የሚመጣው የእግዚአብሔር ፕሮግራም በእናንተ ህይወት ይፈጸማል ግዴላችሁ ከላይ የሚመጣው ከሁሉ ምንድነው በላይ ከላይ የሚመጣው ከሁሉ በላይ ከሆነ እናንተን ከሁሉ ትንሽ ያረጋችሁ ከላይ የሚመጣው የእግዚአብሔር ፕሮግራም ከላይ የሚመጣው ከሁሉ ትልቁ ዋናው ከሆነ ከላይ የሚመጣን ነገር ከተቀበል የሁሉ ትንሽ አትሆንም እንደውም የምትሆነው ነገር ልንገርህ ከላይ ከሆነ ፕሮግራሙ የሁሉ ትልቅ ያረጋል የሁሉ ታላቅ ያረጋል ተቀበላቸዋለሁን ሰው ነገሩት ዋናህ መሆን ያለበት የእግዚአብሔር ፕሮግራም ነው በሉት ከላይ የሚበልጣው ይበልጣል በሉት የእግዚአብሔር ፕሮግራም ይበልጣል በሉት
كانت برنامج بلوت كانت حساب كانت قد يغزابير يبلطال بلول لي باكات يمان يبلطال كمون يمان يبلطال كاني يمان يبلطال يسوع جيدا هاليلويا يهون يموتين بلن من يزو نو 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 كانت وجي وديت نو يميهدو بقى يمطاوت ودزي مدر انتن بيي نو ادي لميبلا لميتطا لمينور لدموز لغنزم لهون لبيكراي لميجو لسو غداي ادلم يني غداي ليلا نو ادي ماسبو ليلا نو زاري اني يكبر متقميا مون فلغالو اني زاري يانته بروجرام متقميا فلغالو لليلا نغر منورم لليلا نغر مموتم مال فلغم كنوركم كموتكم لانته بروجرام موتالو يميلو يميوسنو وطاتوج زاري ما አዲስ የእግዚአብሔር ፕሮግራም ይጫንባቸዋል ተገባቸዋለሁ ዘላ አዲስ ነገር ተዘጋጅም የዚህን ምድር ኑሮ ከነንተ በተሻለ እነሱ ይኖሩታል መብላት መጠጣቱን ማግባቱን መውለዱን ቤተ መስራት መሬት ሚያዝ ፎቅ መስራ መኪና መንዳቱን ከኛ በተሻለ ሚኖሩታሉ ብርቅ አይደለም ምንም ነገር ብትይዙ ብርቅ አይደለም የምታስቧቸው ነገሮች የጠፋባችሁ ነገሮች እግዚአብሔር ዛሬ ማታ ቢመልስላችሁ ብርቅ አይደለም ምንም እናንተን ከማንም አይለያችሁ በምን ትለያለህ ዛሬ ቤት ብትገዛና ቢኖርህ አንተ በፊት ስንት ሚሊየን እና ቢሊየን ህዝብ ቤት አለ ብርቅ አይደለም በመድራዊ ነገር እኔ አይሳካላችሁ አላልኩም አንገብጋቢው ግን እሱ አይደለም ለሳኦል የሶስት አህዮች ጉዳይ ሶስት ቀን ያፈጋው እንደውም አባቱ ከዛ በኋላ እኮ ቂስ አህዮቹን ማሰብ ትቶ ልጁ ማሰብ ጀምሮ ልጄ አህያ ፈለጋ ወጦ ራሱ ጠፍቷል ወዳጆቼ ሆይ ዛሬ እንቁም ያረጋችሁ ተፈላጊም ያረጋችሁ አንቱም ያስበላችሁ ከሁሉ በላይም ያረጋችሁ የእግዚአብሔርን ፕሮግራም ይጀላችሁ በተቻለ ከተቀበላችሁኝ እነግራችኋለሁ ጸልይላችኋለሁ ጸንሳችሁ ተወጣላችሁ በቃ ከዚህ ማታ ጀምሮ ትልቅ ትልቅ ማሰብ ይሆንልሃል የእግዚአብሔር የሚያሰይ ነገር ተንቀልቅሎ አንተ ውስጥ ይገባል ተኝተ ማደር አችልም ዝም ብለ መዋል አችልም ያ ነገር ሐሳብን ይቆጣጣራዋል ልብን ይቆጣጣራዋል ነገርን ይቆጣጣራዋል ቀንን ይቆጣጣራዋል ለሊትን ይቆጣጣራዋል ስለዛ ነው መታስበው ስለዛ ነው መታቀደው በጌታ በኢየሱስም በዚህ ፕሮግራም ዛሬ ማታ እኔም እናንተ ምን ይያዛል ስሙኝ ሳኦል በነጋታው ከሳሙኤል ሲለይ ሰፈር ሲገባ የተወራው አቤት አቤት ሳኦል አዮቹን እኮ አገኘ ተብሎ አይደለም አዮቹ ተገኝቷል ወይ አዎ አግኝቶታል አጎቱ ነው እናንኩ መንገል ላይ አግኝቶት አዮቹ እኮ ተገኝቷል ብሎ ነግሮታል አዮቹ እንደተገኙ አይደለም ሰፈር የተወራው ሰፈር ምን ተወራ ካላችሁኝ እንዴ ሳኦል የነቢያት ወገን ነው እንዴ ምክንያቱ ሰውየው ተቀይሯል መጽሐፍ ሲናገር በነጋታውም እግዚአብሔር ሌላ ልብ ሰጠው ይላል ሳኦል ምን ማለት ነው ሐሳቡን ለወጠ አያ አያ ሚልብ ስራ ስራ ሚልብ ደሞዝ ሰርቼ ምናምን የሚል ሲስተም ታክቲክ የዘረጋለ አሁን የሚያስበው ሌላ ነው ምክንያቱም እግዚአብሔር ያንን ሐሳብ ወሰደና ሌላ ሐሳብ ገጠመበት ልጁ ሲመለስ ነብዩ ሆኖ ነው የተመለሰው እንግዲያውስ ከዚህ ማታ ስትመለሱ የምድር አንገብጋቢውን ጉዳይ ሐሳባችሁን ነገራችሁን ቀናችሁን የተቆጣጣረውን ነገር እግዚአብሔር ያወጣና አዲስ የሆነ ልብ አዲስ የሆነ ፕሮግራም አዲስ የሆነ ሐሳብ በጌታ በኢየሱስም ይገጠምባችኋል እኔ አምናለሁ በኢየሱስም ይገጠማል እንደሌላ ሰው ሆነ ትለወጣለ እንደሌላ ሰው ሆነ ትቀየራለ ቋሚ ፕሮግራሞቻችን ቀዳሜ ማልዳ ከ4 ሰዓት ጀምሮ የፈውስና የተአምራት ፕሮግራም እንዲሁም እሁድ ከ10 ሰዓት ጀምሮ ትንቢታዊ ፕሮግራም የሚኖረን ሲሆን አድራሻችን ቃሊቲ ከማረሚያ ከፍ እንዳሉ ሐሰን ቢዝነስ ግሩፕ ጀርባ ያገኙናል ለበለጠ መረጃ በ0911 94 60 92 ላይ ደውሉ እውነተኛው ብርሃን ዓለም አቀፍ ቤተክርስቲያን